አሰላሙዐለይኩም ወራሕመቱላሂ ወበረካቱህ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ባላችሁበት የአላህ ሰላም፣ እዝነት፣ ቸር ረድኤት ምንጊዜም ከእናንተ አይለያችሁ። እንግዲህ ዛሬ ይዤ የመጣሁት ቪዲዮ በጣም የሚያሳዝን ቪዲዮ ነው። በጣም ውስጥ የሚነካ ቪዲዮ ነው። ግን ቪዲዮን ካየነው በኋላ ስለ ቪዲዮ አንዳንድ ነገሮች እነግራለሁ። በቅድሚያ ዛሬ ቪዲዮን እንመየው። አሁን ሁላችሁም ቪዲዮን በጥሞና እንድትከታተሉ ትፈልጋለሁ። በጣም የሚያሳዝን ታሪክ ነው። ውስጥ የሚነካ ታሪክ ነው። እንደዚህ አይነት ነገር በዚች ምድር ላይ ይከሰታል ብዬ አልጠበኩም ነበር፣ ግን በጣም ያሳዝናል። አሁን በቀጥታ ወደ ቪዲዮ እናያለን። ቪዲዮን አይተን ተመልሰን እንመጣለን ማለት ነው። ቢስሚላህ። የ32 ዓመቷ የሰባት ወር ነፍሰ ጡር የሆነችው ሰሚራ ንጹሕ አየር ከሚነፍስበት ተራራማ ስፍራ ከምትወደው ባለቤቷ ጋር ብቻቸውን ጣፋጭ ፍቅር ቀን በደስታ እያሳለፈች ነው። ባለቤቷ ሐካን ከመውለዷ በፊት ከከተማ ወጣ ብለው የፍቅር ጊዜ እንደሚያሳልፉ ከነገራት ቀን አንስቶ የዛሬዋን ቀን በጉጉት ስትጠብቅ ቆይታለች። ሰሚራ ደስታዋ ወደር አልነበረውም። ትስቃለች። ሰልፊ ፎቶ እንዲሁም ባለቤቷን ሲላት እያቀፈችና እየሳመች ፎቶ ትነሳለች። በፊት ለመዝናናት ወጣ ሲሉ ቶሎ ለመመለስ ያጣድፋት የነበረው ባለቤቷ ዛሬ ግን ደስታዋን በደንብ ታጣጥም ብሎ ነው መሰል 3 ሰዓታት ሙሉ በተራራው ላይ ሲያሳልፉ ይብቃን እንመለስ አላላትም። የሰባት ወር ጉዞዋ ሰሚራ እያንዳንዷን ደቂቃ በደስታ እያሳለፈች ነው። ወደ ኮረብታው ጫፍ ላይ ወጥተው የመጨረሻ ፎቶ እንዲነሱ ባለቤቷ ነግሯት እጇን ይዞ በጥንቃቄ ኮረብታው ጫፍ ላይ ደርሰው ፎቶ መነሳት ጀመሩ። ዙራ ገባውን ሲያማትር የነበረው የ40 ዓመቱ ባለቤቷ ሐካን በመጨረሻ ባለቤቱ ሰሚራን ከ1000 ጫማ ከፍታ ባለው ኮረብታ ወደ ምድር ገፈተራት። ነፍሰ ጡሯ ሕይወቷ አለፈ። ቱሪስት በብዛት በሚጎበኘው ቱርክ ሙጉላ በሚገኘው በተርፍ ላይ ቫሊ በተሰኘ ስፍራ እንቅስቃሴ ጭር ሲል አጋጣሚ ጠብቆ የሰባት ወር ነፍሰ ጡር ሚስቱን የገፈተራት ባል ከካሜራ እይታ አላመለጠም። የጥንዶቹ ወደ ኮረብታ ጫፍ መውጣት እንግዳ የሆነባቸው ቱሪስቶች ይቀርጿቸው ነበርና ትዕይንቱን በቪዲዮ ካሜራ አስቀርተውታል። ባል እንኳን ከጉዞ ዕቅዱ አስቀድሞ የሕይወት ኢንሹራንስ $56,605 ገብቷል። በመዝናናት ላይ ሳሉ ሚስቱ ተንሸራታ በመውደቋ ሕይወቷ እንዳለፈ አድርጎ የኢንሹራንስ ገንዘቡን ለመቀበል ሲል የፈጸመው ሰይጣናዊ ድርጊት ነው። የቱርክ ከፍተኛ ፍርድ ቤት በሁለት ነፍስ በእናትና ጽንስ ግድያ ወንጀል ክስ መስርቶበታል። በጣም ያሳዝናል። እንግዲህ ተመልሰን መተናል። ቪዲዮን አይታችሁታል። እንዴት አንድ ባል ሚስቱን እንደዚህ አይነት ተግባር ሊገብ እንደዚህ አይነት ምን ልበላችሁ፣ እኔ ቃላት ያጥረኛል። ወላሂ ቃላት ነው የሚያጥረኝ። ያ ጀማ ቃላት ነው የሚያጥረኝ። የሰው ልጅ ይሄን ያህል ሚስቱን አክፏት አንድ አልጋ ላይ ሲተኛ ከእሷ ጋር የነበረው ሀቢበቲ የኔ ሚስት እያለ አክፏት፣ በዛ ላይ የሰባት ወር ነፍስ ጡር ናት። የሰባት ወር የእሱን ልጅ ሆዷ ላይ አርግዛ ይህን ያህል ጨክኖ ከተራራ ላይ ሲወረውራት አያሳዝንም? ምን አይነት ዘመን ላይ ደርሰናል? ምን አይነት ወቅት ላይ ነው ያለ ነው? ባል በሚስቱ የሰባት ወር እርጉዝ የሆነች ሚስቱን ልጁን ሆዷ ውስጥ ያለ እኮ የሌላ ሰው ልጅ ቢሆን ምንም አይደለም፣ የራሷን ልጅ። ለምን ሲባል ለብር ኢንሹራንስ ገብቶ፣ ያ ኢንሹራንስ እኔ ብዙ ጊዜ ማውቀው እዚህ አውሮፓ ላይ እኛ ጋር እንደዚህ አይነት ነገር ተግባር ይተገብራሉ። ኢንሹራንስ ይገቡና ያው የቶት ይባላል በዚህ ሀገር በእኛ ሀገር፣ እና የሞት ኢንሹራንስ አለ እና ወይ ሚስቱ ወይ ባል ከሞተች አንዳቸው ያን ገንዘብ ያገኙታል። ግማሽ ሚሊዮንም ይሆናል፣ 100,000፣ 200,000 አላሁ አለም ኢንሹራንስ እንደሚከፍሉት ነው ማለት ነው። ይህን ማቀው ነው ብዙ ጊዜ አውሮፓ ላይ ነው። እና እንደዚህ አይነት ነገር የሚያደርጉትም እዚህ ውጭ ላይ ነው። ሙስሊም ላይ እንደዚህ ሂጃብ አርግታ ለአላህ የምትሰግድ ባሪያን ሚስቱን ይሄን ያህል፣ ምን አይነት ወቅት ነው የደረስ ነው? ድሮ የሌላ ሃይማኖት ተከታታይ
ሙስሊሙን በጣም ታማኝ ስለሆነ እሱ ጋር ሄዶ ነበር ብር የሚያስቀምጠው። አሁን ግን ዘመኑ ተቀይሯል፣ ይገርማል። ሙስሊሙ ለብር ብሎ የራሱን ሚስት፣ የልጁን እናት፣ የሰባት ወር እርጉዝ የሆነች ሚስቱን ከተራራ ላይ ይወረውራታል። የአላህ ደግሞ ሲያጋልጠው፣ አላህ ሲያጋልጠው፣ የአላህ ካሜራው በሁሉ ቦታ ነው ያለው። ይህን ስራ ገና ሲያስበው አላህ አዘ ወጀል አውቆት ነበር፣ ግን እንደሚጋለጥ አያውቅም ነበር። እቺ ሴት አስባችሁታል? ሆዷ ላይ እርጉዙና ሁለት ሰው ነው የገደለው። ግን የሀገሩ መንግስትም ትክክል እርምጃ ነው የወሰደው። ፍርድ ቤት የሁለት ሰው ህይወት ስላጠፋ የሁለት ሰው ህይወት እንዳጠፋ ነው ፍርድ ቤት የቀረበው ማለት ነው። እና በጣም ያሳዝናል። ያ ጀማ እንዲህ አይነት ነገር እንዲህ አይነት ሚስቱ ላይ የሚጨክን ወንድ ምን አይነት ወንድ ቢሆን ነው? ምን አይነት ወንድ ቢሆን ነው ለብር ብሎ? አስባችሁታል? ሂዶ ኒካህ አስሮ ቤተሰቧን ተዋውቋት፣ ከዛ በፊትም ተዋውቀው ከእሷ ጋር ይሄኔ ሰርግ ደግሰው ቤተሰብ አውቀው ስንት ነገር አሳልፈዋል። ያን ሁሉ ረስቶ አይኑን ጨፍን ነው እንዲህ ከተራራ ላይ $55,000 ብሎ የሰውን ህይወት ያጠፋል? ዱንያ ላይ ታውቃላችሁ፣ የአንድን ሰው ህይወት ያጠፋ ምድር ላይ ያለውን ሰው ጠቅላላ ህይወት እንዳጠፋ ነው የሚጠየቅበት ወንጀሉ። የአንድን ሰው ደግሞ ህይወት ያዳነ፣ የአንድን ነፍስ ያዳነ ምድር ላይ ያለውን ሰው ሁሉ እንዳደረገ ይሄ ሰው ዱንያ ላይ እንደዚህ አሁን ቅጣት እስር ቤት ለዘላለም ሲሰቃይ እስር ቤት ውስጥ ያሉት የታሰሩ ሰዎች ምን እንዴት አድርገው እንደሚከባከቡት አስባችሁታል? እንዴት አድርገው እንደሚያሰቃዩት አስባችሁታል? ሲያውቁ በምን ምክንያት እንደገባ አንዳንዱ ሰርቆ ወይ የሆነ ነገር አድርገው ይሆናል። ይህ ግን በጣም ጨካኝ ነው። እኔ ራሱ እስር ቤት በሆን ኖሮ ይህ እንደዚ አይነት ሰው ባገኝ ድምፅ ማጡ ነበር ማጠፋው። እመኑ። እንደገና ለምን እዛ እስር ቤት ሁኜ እንደገና ለምን ሌላ ፍርድ አይፈርድብኝም? ይገባዋላ እንዴ? እናቱ እኮ ልክ ሚስቱ እንዳረገዘች አርግዛ ነው የወለደችው። 9 ወር ሆዷ ላይ አስቀምጣ ነው የወለደችው። እቺም ሴት ናት። እና በጣም የሚያሳዝን ነው። ምን አይነት ዘመን ላይ ነው የደረስነው? የሰው ልጅ ያንዱን ሀቅ ሀቅ የሚበላበት አማና ብለህ ትሰጠውና ብርህን አስቀምጥልኝ ትለዋለህ። ያንተን ብርን ስትፈልግ ስትደውል ስልክ አያነሳም። ምን አይል ብርን በልቶ ላሽ ይላል። ስታየው በዚህ በኩል ይሮጣል፣ በዚህ በር ሰላም አለይኩም እንኳን አይልም። ይህን ሙስሊሙ አሁን ሰዓት ላይ ያለው ይሄ ነው። የሰው ሀቅ መብላት፣ የሰውን ብር፣ የሰውን አማና መስጠት ያለበትን አማና እየበላ ያለስ ጊዜ ነው። ለብር ብሎ ሚስቱን እየገደላት ወንድን አይታችኋል? ለብር ሲል ለዱንያ ጥቅም ሲል የልጁ እናትን ሚስቱን ይኸው ከተራራ የት ላይ ተራራው ይታያቸዋል፣ እዚህ ፎቶ ላይ ከዛ ላይ ጨክኖ እንደዚህ ሲወረውራት፣ ምን አይነት ጨካኝ ነው? ምን አይነት ዘመን ላይ ደርሰናል? ያጀማ ምን አይነት ወቅት ላይ ደርሰናል? አረ አላህን ልንፈራ ይገባል። የሰውን ሀቅ የምትበሉ አላህን ልትፈሩት ይገባችኋል። ነገ ሲራጥ አለ፣ ነገ የውመል ቂያማ አላህ ፊት እንቆማለን፣ ሁላችን እንተሳሰባለን። ከራሴ ጭምር እኔ ጥሩ ሁኜ አይደለም፣ ከእናንተ ተሽዬ አይደለም፣ ግን አንዳንድ ሰዎች አላህን ሊፈሩ ይገባል። እንደዚህ አይነት ተግባር፣ እንደዚህ አይነት ነገር ማይደረግ ነገር ነው። በጣም ያሳዝን ነገር ነው። በጣም ውስጥ የሚነካ እኔ ሳነበው ይህን ታሪክ ስሰማው ይህን ታሪክ ለእናንተ ማካፈል እንዳለብኝ በጣም ወሳኝ የሆነ ጉዳይ ነው። የሰው ልጅ ማህመካን እንደዚህ ጨካኝ መሆን የለበትም። ሱብሓነላህ። እንደዚህ አይነት ጭካኔ በጣም የሚያስጠላ ነገር ነው እና አላህ ከእንደዚህ አይነት ተንኮለኛ ሰዎች ይጠብቀን። እኔ ነገ አስባችሁታል፣ እህቴን አምኜ ሰጥቼ ምን አይነት ወንድ ይሆናል? ነገ እንደዚህ አይነት ነገር ቢያደርስባት፣ እኔም እኮ እህቶች አሉኝ። እህቴ ላይ እንደዚህ አይነት ነገር ባሏ ሊፈጽምባት አልፈልግም። እችም የሙስሊም እህቴ ናት። እንደዚህ አይነት ነገር ሲደርስባት በጣም ውስጤን የያዘ ነው። አላህ ከእንደዚህ አይነት ሰዎች ተንኮል ይጠብቀን። በጣም የሚያሳዝን ነገር ነው። ምን አይነት ዘመን፣ ምን አይነት ወቅት ላይ እንደደረስን አኽረት ዘመን የሰው ሀቅ የሚበላ ሰው ለብር ብሎ ሚስቱ የሚገል ምን አይነት ዘመን ላይ እንደደረስን አላሁ አለም። አላህ ከእንደዚህ አይነት ፊትና ከእንደዚህ አይነት በላ አላህ ይጠብቀን። ወላሂ አላህ ይጠብቀን። እንግዲህ ያ ጀማ የዛሬ ይዤላችሁ የመጣሁት ቪዲዮ ይህን ነበር። በሚቀጥለው እስከምንገናኝ አላህ ባላችሁበት ይጠብቃችሁ። ሰላም፣ ጤና፣ ፍቅር እመኝላችኋለሁ።
አሰላሙዐለይኩም ወራሕመቱላሂ ወበረካቱህ።